እንግዲህ የብልጽግና ስራ አስፈጻሚ የሀገር በቀል ኢኮኖሚ ማሻሻያውን በጣም በዝርዝር ነው የገመገመው ከሌሎች አጀንዳዎች ጋር አያይዞ። በዚህም እየተገበርን ያለነው የኢኮኖሚ ማሻሻያ በጣም ትርጉም ያለው ለውጥ እያመጣ እንደሆነ አይቷል። በቀጠለው መስራት ያለባቸውንም ስራዎች አስመልክቶ አቅጣጫ አስቀምጧል። አሁን እንዳነሳው በተለይ ከተቋም ግንባታ አንጻር አዲስ እያቋቋም ያለነው የካፒታል ማርኬት ስራ በጥሩ ሁኔታ መስመር እየያዘ እንደሆነ ነው የገመገመው። የካፒታል ማርኬት የባከነ የልማት ሀብት በሀገር ውስጥ ያለውን ሀብት ትርጉም ወዳለው የኢኮኖሚ ልማት ሊቀይር የሚችል ትልቅ ተቋም ነው። እንደምታውቀው ከፍተኛ የሆነ የልማት ፍላጎት አለን። የመሰረተ ልማት፣ የግብርና፣ በየሴክተሩ ያለው የልማት ፍላጎት ትልቅ ነው። ለዛ የሚሆን ሀብት ግን በአግባቡ አላሰባሰብንም። የባከነ ሀብት አለ። የማይጠቅም ኢንቨስትመንት ላይ እየዋለ ያለ ሀብት አለ። የካፒታል ማርኬት ይህንን ሀገራዊ ሀብት ትርጉም ወዳለው ሀገራዊ ልማት የሚያመጣ ነው። ይሄ ለክልሎችም ትልቅ አቅም ይዞ ነው የሚመጣው። ምክንያቱም ክልሎች ልክ አንዳንድ ሀገሮች ላይ እንደምናየው ቦንድ እያወጡ ቦንድ እየሸጡ የልማት ፋይናንስ ሬይዝ ማድረግ የሚችሉበት እድል ይፈጥራል። ለግሉ ሴክተር ገደቡ የሀሳቡ መጠን ነው። የግሉ ዘርፍ ሊሰራ የሚያስበውን ትልቅ ነገር ሀብት ከሀገር በሙሉ አሰባስቦ ሊሰራ የሚችልበት ትልቅ ፕላትፎርም ነው የሚፈጥረው። ይሄ ደግሞ ለሀገራዊ አንድነቱ እንዴት ጠቃሚ መሰለ፣ በጣም ትልቅ ትርጉም ያለው ነው። እንደምታውቀው አንድ ሀገራዊ የፖለቲካና የኢኮኖሚ ማህበረሰብ ለመፍጠር ነው የምንሰራው። ሰው እዚህ እንደምታየው አሁን ጎርጎራን ያለ ነው እንጂ ጎርጎራ አካባቢ የሚሰራ ሌላ ትልቅ ልማት ጅማ ያለ ኢንቨስተር፣ ሞያሌ ያለ ኢንቨስተር፣ ሽሬ ያለ ኢንቨስተር፣ ነቀምት ያለ ኢንቨስተር ኢትዮጵያዊ ፕሮጀክቱ ላይ ኢንቨስት ሊያደርግ እንዲችል እድል የሚፈጥር ነው። ኢትዮጵያውያን በጋራ መስራት እንዲችሉ እድል የሚያመጣ ነው። አሁን ያለውን ደግሞ የተበላሸ አሰራር የሚያስተካክል ነው። አሁን በአክሲዮን ማህበር ስም የሚሰሩ ማጭበርበሮች አሉ። ይሄ እንዲስተካከል እድል የሚፈጥር ነው። ሌላው በተቋም ግንባታ ያየ ነው አጠቃላይ የዲጂታይዜሽን ስራው ምን ላይ አለ የሚለውን ነው። እንደምታውቀው በሀገር በቀል ኢኮኖሚ ማሻሻያ የመጀመሪያው ማሻሻያ ላይ ኢትዮጵያ ኢዝ ጎይንግ ዲጂታል ነበረ ነው። ኢትዮጵያ ወደ ዲጂታል ትራንስፎርሜሽን እየሄደች ነው ነበረ ነው። አሁን ስራ አስፈጻሚው የገመገመው ኢትዮጵያ ወደ ዲጂታል ትራንስፎርሜሽን ሂዳለች የሚለውን ያየው። አንዳንድ ነገሮችን ላንሳለን። ለምሳሌ በፋይናንስ ዘርፉ ያለውን የዲጂታል ትራንዛክሽን ብታይ አሁን ዲጂታል የሚደረገው ልውውጥ በሌላ መልክ የሚደረገው ልውውጥ በልጧል። ኦልሬዲ ወደ ዲጂታል እየሄድ ነው ማለት ነው። የስማርት ከተሞችን ለመገንባት አገልግሎቶችን በቴክኖሎጂ ለመደገፍ በየከተሞቹ አዲስ አበባ፣ አዳማ እየተሰራ ያለው ስራ ኦፍኮርስ መስፋት አለበት ብለን አይተናል። ይሄ በሁሉም የኢትዮጵያ አካባቢ የህዝቡን የአገልግሎት ፍላጎት ለማርካት የሚችል ደረጃ ማዘመን አለብን፣ የቴክኖሎጂ ሽግግር ያስፈልጋል የሚለው ተቀምጧል። ግን የሄድንበት ርቀት ግን በጣም የሚገርም ነው። የተገነቡ ተቋማት አሁን በኢትዮ ቴሌኮም በኩል እና በሌሎች ተቋማት የዳታ ሴንተር ግንባታ የፈጠርነው አቅም፣ በአይክላውድ የፈጠርነው አቅም በጣም ትልቅ ነው እና ይሄንን አጠናክረን መሄድ እንዳለብን ነው ስራ አስፈጻሚው ያየው። የፋይናንስ ዘርፉ ላይ በአጠቃላይ ያሉትን ችግሮች መፍታት እንዳለብን አስቀምጧል። የኢትዮጵያን ኢንቨስትመንት አንቆ የያዘ ችግር አለ፣ በተለይ የውጭ ምንዛሬ እጥረት እና ይሄንን ከመሰረቱ ሊፈታ የሚችል ስራ መስራት እንዳለብን፣ የኢትዮጵያ የኢኮኖሚ መገለጫ የውጭ ምንዛሬ እጥረት መሆን የለበትም የሚለው ነገር ላይ ስራ አስፈጻሚው በስፋት አይቶ ተግባብቷል። በአጠቃላይ ግን የኢኮኖሚውን ዲጂታል ትራንስፎርሜሽን ለማሳካት ደግሞ የዲጂታል አይዲ በጣም ቁልፍ ጉዳይ መሆኑ ነው የተነሳው። እንደምታውቀው በዚህ ዓመት ብቻ ወደ 4 ሚሊዮን የሚሆን ሰው የዲጂታል አይዲ ወስዷል። ግን በጣም ብዙ ሚሊዮኖች፣ ሁሉም ታክስ ከፋይ፣ ሁሉም አርሶ አደር፣ ሁሉም ነጋዴ የዲጂታል አይዲ ባለቤት መሆን አለበት። ይሄ ትልቅ የሆነ የኢኮኖሚ ፋይዳ አለው። ዜጎችን ይጠብቃል። አጠቃላይ ኢኮኖሚ አክቲቪቲው ደግሞ ጤናማ እንዲሆን ያደርጋል እና ከዚህ አንጻር የዲጂታል ትራንስፎርሜሽን ስራው ተጠናክሮ መቀጠል እንዳለበት ነው የተቀመጠው። በአጠቃላይ የኢትዮጵያ የብልጽግና ጉዞ በጣም ተስፋ ሰጪ በሆነ ሁኔታ ላይ እንዳለ ነው ስራ አስፈጻሚው የገመገመው።
አየህ፣ ሰከን ብለህ ስትቆጥረው ባለፉት 4-5 ዓመታት የመጣንበት ርቀት በጣም የሚገርም ነው። ይህ ሀገር ለሁሉ ኢትዮጵያዊ የሚሆን ያለቀለት የፖለቲካ ስምምነት ያላት ሀገር በመፍጠር ረገድ እውነተኛውን ስራ የሰራው ባለፉት 4-5 ዓመታት ነው ማለት ይቻላል። አንድ የጋራ የፖለቲካና ኢኮኖሚ ማህበረሰብ እየፈጠረን ነው። ብልጽግና ከየትኛውም የኢትዮጵያ ኮርነር የሚመጣ ኢትዮጵያዊ እግዚአብሔር የሰጠውን ሙሉ አቅም ሊያወጣ የሚያስችለው የፖለቲካና የኢኮኖሚ ድባብ ለመፍጠር እየሰራ ነው። ይህ እየተሳካልን እንደሆነ ነው ያየ ነው። የሚቀሩን ስራዎች አሉ። ለህዝብ ቃል የገባነውን ነገር ቆጥረን መጨረስ አለብን የሚለው በጣም በጣም አጥሮ የተሰጠው ጉዳይ ነው። በጉባኤ ቃል የገባነውን በየጊዜው ከህዝብ ጋር ስንወያይ የሰማነውን ነገር ቆጥረን መፈጸም መጨረስ እንዳለብን፣ ህዝባችንን በልማት በብልጽግና መካስ እንዳለብን ነው የተወያየው። እጅግ በጣም በጣም ጠቃሚ የሆነ ተጨማሪ ጉልበት የሰጠ ለአመራሩም ለተቀረውም ህዝባችን ትልቅ ተስፋ ሰጪ ስራዎች እንደተጀመሩ የተገመገመበት ጠቃሚ ጊዜ ነበር።